زين يا خشبك فاهم عوتي درجة ويفالت واحد. أبي نقول أبي لنا ها؟
لازم نأخذ زي أساس أسره. أبدا. أقول. بعد تعرف على اللي كان خاطي اللي. لا أطلقكم أوني أبحوي ماما اقوى واحد شو اليوم لازم ما يجي اليوم ذا ثلاث اقرا له على الكالو هو لازم ازر يولي لا وايد يو على خوي الكعبه يا اواقع يد مهلت انا عايز نكمل ودحوا زاليما هيا الاوبريتور المسرح كلاسيكا اسمعني دعني مورقيه مورق الفطور انا نحن نقول انا
سيايا ناقجت اكل مالتي سلسة قراء هو انا بدي ها خوينا يا محن خامير يا محن خزور ذاكر شغل جنا وزي أتلو، هون. أتوه مو تاري لي السوا، مو تتجا من يسمع من يتقطع عليك يا ولد. السكوس. مانعه حميمو جو خذ حاول اركب اجوم اجوم اجل انا ودني دشكا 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 بشرو بشرو نيغو متى سحب سحب ابشروا ابشروا اجاهم ذا حد لك اني اجاهم
زناينا أبريتر ما أنت كنا قاعد سلاس ولا تنيا نيا تنيا ليه
ክፍለ ጦር ስንት ነው? ክፍለ ጦር 62ኛ ብርጌድ የለ ሬጅመንት ነው። አታይ ጽጋ ጽጌ ለካ ከፈለውለ እንጋ ጽጋ ጽጋት ሰምበል ጥላንት ጀነራሉ ማጥቶ አውዝ ባንያ አደ ቢሽክን ቆራይ ቀልጠለው ታረውንም ሰው ሰዋ በስተ ይሆን ዋ ግራም ቆላይ ሱርታ አጥቀ አቦይውን ዝማራ ኺላለን ነርዚ መጣን አቦይውን ኢርሃብ ኢላለን ነርኹድ ወለት ያዚዶ አንድ ልጅ ነበር ልጅም መጅልስ ብለ ከኔ ነገር ሁሉ ልጅ እሺ ብለ ሶስት ነበር አንዱ እጅ ላይ ቡምብ ያለ ነበር አንዱ ወዶ እሱ አማራን መስለው ወዶላ ለምን እጅ አይሰጥ አይፈልግም እናንተ ምን ስለሆን ግን የሚሰጥ ቦምብ ጥሎ ከሞተ ከመሞት ምናምን ወሬ አበዛ አይፈልግም ብለ እኔ ልጅ ጥሎ ብቻ ይመጣ ተንበርክ ልጅ ብቻ ሰጥ አንድ ልጅ ነው ውጋት ይባላል ስማ አይ ወታደሩ ሁላችሁ እናት እናቴ መናገር የመጡነ ነው ወታደር ያላችሁ ማለት ነበር ያላችሁ ፈሪስ ላይ ያለ እነሱ መውጣት ብቻ ነው ግን የኢየሱስ ቢ የአማራ ሲቪሎች የሚያየሽ ለም ወታደር አይፈልግ ማይዋጋም ብለ ከወጣ ወደ ሀገር ከሄዱ እነሱ ክላስ ስላለ ወደዚህ ነው የሚመለሰው ለመንገድ ይመለሳል በመንገድ ነው የሚመለሰው እነሱ እንደዛ ስለሆነ ወታደሩ በቃ ግድ ይሆን አሁን ትናንተ አይቅ ላይ የኛ ሬጅመንት ማለት አይዋጋም አይፈልግም ብሎ እስካ ለምቶ ምን አይነት ይሆናል ወዶ እነሱ ላይ የቀለለ ወታደሮች መከላከያ ሁለት ልጆች ይገልሏል አው ተመልሱ ብሏል እነሱ አይመልስም ብለ እነሱ ጋር ወጥ ያከፍታል ወደ እነሱ በቃ አንድ ሰው ወታደር አይፈልግም እንዴ አይደለም እንደዚህ ስለሆነ በቃ ይባላል ያለና እኔ ባት ይገልጣል ወንስ ስለታየና ፕላንት ያንተ ልጅ ምን ነገርኩኝ አዳኝ ሄድና ካባ እኔ አንድ ጋን ክላስ ወስደዋል አንድ ስለ የምን ክላስ ለቦኒ ብቻ ነው አለ እሱን ምን ትላለች እንዴና እንዴት ሲጠኝ ከነሱ ጋር ሄዳ ብሎ ከኔ ነገር እሺ ብለ ትላንት ብሎ አሁን ወደዚህ ሲመጣ ሰዓት ምን ብቻ ነው ተንበይ ግን እኔ እናንተ ጋር ለመጣት ፍላጎት ቆይቷል ነበር ግን እናንተ ጋር ከመጣ እኔ ይመታል ብዬ ፈርተው ብዙ ልጆች እንደዚህ ይፈልጋል ግን ወደ እናንተ መውጫ ሲል ወደ ኋላ መውጫ እና እነሱ እና አሁን አንተ ከጠፋ እነሱ ምን ሊያደርግ ያውቃለ መሬቱን ቆፍርቶ እስከዚህ ድረስ መሬት ተመልሶ ለአንተ ማስፈራት አንድ ላይ ይገላል በቃ ሻገር ሴት ነው አራማ እኛ አሁን የማክበር አውስሩ አ ሰለስተ ወር ሀገሩዚ ወማ አሰለስተ ወር ሰልጤ ነው ስልጠና ጠቅላላ 7 ወር አይደል 7 ወር አሁን የማክቱ ታደሮች ሚሊሻ ይመጣ ሚሊሻ አይለኝ ምን እና እነሱ ካለ ምን ያሳያል ገና ወራ ዘራይስ እና እናት ይሄን ሰለይት ነበር ይሄን ሰለይት
انت مولاتي الناس بس قوي على بعض ايوه دمولنا كلانت لنان لن لانت لي من نكركت بلاتي يا سلطان اتلاي تخلاي بوتا عاد وتادر مسيل ناس تخلاي كله يسوعل تطراطيرنا يسوي لي غيره اوسا خلي الناس ازي ستايلو ودا فيتيت عم كلاكين يقرك في الميتشان عندك لا يقوم تفكسه هل يمكنك ان تكون هناك ግን ምን ይላጃው አንተ ፍራሽ አረንጓዴ ስለስተ ማን ይልም አገላለ እነሱ ነው ለናንተ ካገኝ ፍራጅ ሮጅ ባህር ሳላ ዚያን ካይልን አውላ አማሮች አሉ አለ ካግሬጃ አማን ልጅ ከኔ ጋር ከመጣው ናጅ ሊስት ብዬ ከኔ ጋር ላይ የተጣሉ ነበር ለምን እጅ ነው ምስት እጅ ላይ አሁን ቦምብ ያለ ልጅ ለምን እጅ ነው ምስት እጅ አይሰጣም አይፈልግም ይሄን ጥሎ ከሞተ ይሞታል ብለስ ነው ግን ሁለት ቦምብ እንግዳ ትረፍ ነው ከዛሬ ወጣ አዎ ነው ያ አንዴ ዘፈን አረ ያልኩ ታይቶ አይደል ነው ሳይቶ መንግስት ያለ እና እነሱ ግን ታውቃለህ